በኦሮሚያ ባለፈው ክረምት ከ31 ሚሊዮን በላይ ነዋሪዎችን ተጠቃሚ ያደረጉ የዜግነት አገልግሎት ስራዎች መሰራታቸውን የክልሉ ሴቶች ሕጻናትና ወጣቶች ጉዳይ ቢሮ ገለጸ። ክልሉ በ2012 በዜግነት አገልግሎት ስራ ለተሳተፉ አካላት እውቅና ሰጥተዋል። የባለፈው ክረምት የዜግነት አገልግሎት ተግባራት እውቅናና በ2013 ዓ.ም የዜግነት አገልግሎት የመክፈቻ ስነ ስርዓት በአዳማ ከተማ ተካሂዷል። በባለፈው ክረምት የበጎ ፍቃድ አገልግሎት ከ9 ሚሊዮን በላይ የሚሆኑ ሴቶችና ወጣቶች ተሳትፈው ከ2.3 ቢሊዮን ብር በላይ ወጪ ማዳን ተችሏል ተብሏል። በዚህም ከ31 ሚሊዮን በላይ የህብረተሰብ ክፍልን ተጠቃሚ ያደረጉ ስራዎች መሰራታቸውን ነው የኦሮሚያ ሴቶች ሕጻናትና ወጣቶች ጉዳይ ቢሮ የገለጸው። የዜግነት አገልግሎት ፕሮግራሙ ተጠናክሮ እንዲቀጥልና ሁሉም ዜጋ በዚህ አይነት ተግባር ተሳታፊ እንዲሆንም የክልሉ ማህበራዊ ጉዳዮች አስተባባሪ አቶ አዲሱ አረጋ ጥሪ አቅርበዋል። ተጃጅሊ ለሙማ ጭሚያ ከትፉፉፍ ሞቱማን ናኖ ኦሮሚያ የዜግነት ግልጋሎት ተጠናክሮ እንዲቀጥል የኦሮሚያ ክልላዊ መንግስት ከዚህ በፊት እንደጀመረው አሁንም ዘላቂነት ኖሮት እንዲቀጥል ለማድረግ በርካታ ስራዎችን እያከናወነ ይገኛል። በዚህ አገልግሎት ታግዘን ብዙ ስራዎችን ሰርተናል፣ ችግሮችንም ቀርፈናል። ለምሳሌ በርካታ በጎ ፈቃደኛ በማንቀሳቀሳችን ትምህርት ቤቶችን በማደስና በመገንባት ረገድ ወደ 33000 ተጨማሪ ትምህርት ቤቶችን ገንብተናል። ይህ ጠንካራ ስራ ተጠናክሮ ሊቀጥል ይገባል። የሴቶች ሕጻናትና ወጣቶች ጉዳይ ሚኒስትር ዴታ ወይዘሮ ህይወት ኃይሉ የዜግነት አገልግሎት ከሚሰጠው ማህበራዊና ኢኮኖሚያዊ ፋይዳ አኳያ ወጣቶችንና ሴቶችን በማደራጀት በመካተል እንዲሁም አገልግሎቱን ማጠናከር ይገባል ብለዋል። እስካሁን የተመዘገቡ ውጤቶችን ወደ ላቀ ደረጃ ለማሸጋገር እንዲሁም ግንባር ቀደም ሚና እንዲጫወቱ ለማስቻል ሁኔታዎችን በመፍጠር የወጣት አደረጃጀቶችን ለማብቃት እየተሰሩ ያሉ ስራዎች ቢኖሩ የወጣቶች ስራ አጥነት ችግርና ወጣቱ የአስተሳሰብ ለውጥ በማምጣት ምክንያታዊ እንዲሆን ከማብቃት አንጻር በርካታ ስራዎች ከእናንተ ከወጣቶች ጋር በመሆን መስራት ይጠበቅብናል። የበጎ ፈቃድ አገልግሎት ከማህበራዊ ጠቀሜታው ባለፈ የማህበረሰብ ኢኮኖሚያዊ ችግሮችን በመቅረፍ የተረጋጋ ማህበረሰብ ለመፍጠር እንዲሁም ዘላቂ የኢኮኖሚ እና የልማት እድገት በአንድ ሀገር እንዲኖር የሚያስችል ነው። እቁና የተሰጣቸው ተሸላሚዎች በበኩላቸው የጀመሩትን በበጎ ፈቃድ አገልግሎት ተግባር አጠናክረው እንደሚቀጥሉ ቃል ገብተዋል። በዚህ ክረምት በተለየ ኮቪድን በመከላከል በኮቪድ ዙሪያ ስራ ማይሰሩ ቤት ውስጥ የሚቀመጡ ምንም ነገር የሌላቸውን ሰዎች ከተለያዩ ማህበረሰብ በመሰብሰብ ለሌላቸው በማጋራት እና ደም በመስጠት ደም በመለገስ አትክልቶችን በየወረዳው ላይ እና ከተማው ላይ እየዞርን በመትከል በማስተካከል የተሻለ ስራ ስለሰራን ይህንን እውቅና አግኝተናል። ደስ ብሎናል። ለሚቀጥለው ደግሞ ከዚህ በላይ እንሰራለን ብለን እናስብ አይደለምን። እንደዚህ አይነት ነገር አልተለመደም። አሁን የተለመደው ነገር ጥሩ ነው፣ የተኛውንም ይቀሰቅሳል ብዬ ነው ማስበው። በቃ በዚህ ቢቀጥል ደስ ይለናል። ዘንድሮ በጣም ከአምና በላይ የስራ ውጤታማ ሆነን በክልላችን ተሸልመናል። ነገር ግን ይሄንን ስንሸለም የሁለተኛ ጊዜያችን ነው ስንሸለም። አምና ዋንጫ እንደ ሀገር አቀፍ ተሸልመናል፣ ላፕቶፕም ተሸልመናል። አሁንም ላፕቶፕ አንደኛ ወጥተን ተክልላችን ተሸልመናል፣ በግንባር ቀደምነት ማለት ነው። አሁን ባለፉ አመታት ብዙ ስራ ስንሰራ ቆይተናል። አሮጋን ለመርዳት፣ ችግኝ ለመተከል፣ ደም በመለገስ በብዙ ሰፋፊ ስራዎችን ሰርተናል። ነገር ግን ይሄንን ሁሉ ደግሞ ስናደርግ የህብረተሰቡ ንቅናቄ በመፍጠር ህዝብ ሁሉ አጠቃላይ አንድ ላይ ሆኖ ይሄንን በጎ አድራጎት ግንዛቤው በሰፊው ስለ በህዝቡ ተደራሽነት ስለተሰራ ይሄን ሽልማት ወጣቶችም ከተማም አማራሪም ይሄንን አንድ ላይ ሆኖ ውጤታማ ላይ እንድንደርስ አድርጎናል። ባዳሰ ከናርገቹ ለንዴ ዛሬ ይሄንን ሽልማት ላገኘቻልኩት አረጋውያን በመደገፍና ሌሎች ጓደኞችን በማስተባበር በሰራውት የበጎ ፍቃድ ስራ ነው። አጠናክሬም ይከተላለሁ።